አመሰግናለሁ። ስሜ ባትሳው እንደምባላል የተርጫ ከተማ ማዘጋጃ ቤት ስራ አስኪያጅ ነኝ። ተርጫ ከተማ ከቅርብ ጊዜ ወዲህ በርካታ ለውጦች ያሳየች ነው ያለችው። ለኑሮ ምቹ በርካታ ኢንቨስትመንቶችም እየሳበች በርካታ ጽዳትና ውበት እየተካሄደ የተለያየ ስራዎች እየሰራ ነው ያለነውና ለዛ የሚሆን በርካታ ፕሮጀክቶች አሉ። ከዘኛ ፕሮጀክቶች እየሰራ ነው ያለነው። አሁን በዚህ ሰዓት ላይ ያ ከዘኛ ፕሮጀክቶች መካከል እንግዲህ ጥቂቶቹ አሁን ቅርብ ጊዜ ወዲህ የመንገድ ዳር ማብራት ወደ አግሎት ሰጥቷል። እሱን ተከትሎ ደግሞ የተለያዩ የከተማ ውስጥ ግንባታዎች አሉ። ያ ግንባታዎች ደግሞ የተለያየ ፐርፐስ የተለያየ አግሎት የሚሰጡ ለህብረተሰቡ አግሎት የሚሰጡ በርካታ የሆነ ፕሮጀክቶች እየተካሄዱ ነው ያሉት። ከ2016 ለወርልድ ባንክ ለመታቀፍ ካቀናቸው ፕሮጀክቶች አንደኛው ፕሮጀክት ነው። ፕሮጀክቱ ወደ 12 ፕሮጀክት አቅደናል። ከዚህ ውስጥ አሁን በአንደኛው ሩብ ዓመት 3 ፕሮጀክቶች ተጠናቋል። ከዛ ውስጥ አንዱ የሚዲያን አጥር ነው። የሚዲያን አጥር 2016 ካቀናቸው አንደኛው ነው። እሱም ጨረታ አውጥተን የ3 ወር ፕሮጀክት ነው። 3 ወር ፕሮጀክት ውስጥ አንዱ ይሄ ነው። ይሄን የተለያየ በሙያው ላይ የተመደቡ ባለሙያዎች ተመድቦ ጥራቱን በጠበቀ መልኩ በ3 ወር ውስጥ ኮንትራክተር ስራውን ወስዶ ጨረታውን ወስዶ ለኛ በሚመች ሁኔታ ጥራቱን በጠበቀ መልኩ አሁን ስራው ያለቀበት ሁኔታ ነው። የፕሮጀክቱም ሁኔታ ወደ ዝርዝር ስንገባ ጨረታ ፋይናንስ በፋይናንስ ወጥቶ በወርልድ ባንክ ለመታቀፍ በጨረታ በሚያዘው በፋይናንስ ሲስተም መሰረት ካሸነፉት ኮንትራክተር ነበረ። በዛ ኮንትራክተር ዋጋው ወደ 3.4 ሚሊዮን ብር ነው አጠቃላይ የሚፈጀውና እንደምታየው አሁን ጨረታውም አልቆ ፕሮሰሱ ከጨረሰ በኋላ መንግስት ተመድቦ ጥራቱን በጠበቀው መልኩ ከተማውንም በሚያሳምር ሁኔታ አሁን ስራው ተጠናቋል። ቀጣይም ደግሞ እንደዚህ አይነት ፕሮጀክቶች እንደ ከተማ አስተዳደር እንደማዘጋጃ የሚቀጥሉ በርካታ ፕሮጀክቶች ቅርብ ጊዜ የሚመረቁ አሉ። ከተማው የኛ ከተማ አሁን ተርጫ ከተማ አስተዳደር አሁን ባለው ሁኔታ ፈርጅ 3 ነው፣ ደረጃ 3 ነው የሚባለው። ከዚህ በኋላ ከተማውን ወደ 2 ለማሳደግ በርካታ የምንሰራባቸው እንደዚህ አይነት ፕሮጀክቶች አሉ። በርካታ ፕሮጀክቶች አሉ። እሱን ደግሞ እየጨረስን የጀመርናቸው ነገሮች አሉ። እሱን ደግሞ ለህብረተሰቡ ድጋፍ እያደረጉ ባለሀብቶች ድጋፍ እያደረጉ ከፍተኛ ከተማ አስተዳደር አመራሩ ድጋፍ በማድረግ የህብረተሰብ ተሳትፎ የሚፈልግ ስራ በሆኑ የተነሳ ወደ ቀጣይ ምዕራፍ ለመሻገር በርካታ መንደርደሪያዎች አሁን መነሻ የሆኑ ነጥቦችን ሰብስበን እየሰራ ነው ያለ ነው እንደ ከተማ አስተዳደር። ከናው ካላ ዳውሮ ነው ታቦ ሲቆታይ ነው ላሞታይ ነው አይቆ ናቦ